ቅዱሳን ሰላማችሁ ይብዛ። በኢትዮጵያና ከኢትዮጵያ ውጭ ያላችሁ እግዚአብሔር ያከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን እያልኩ ነብይ ጽዮን ነኝ። የፕሮግራም ቀኖቻችንን ማስታወቂያ ለማስተላለፍ ነው የመጣሁት። በፊት በነበረን ኮንፈረንስ ለአንድ ተከታታይ ወር የሚቆይ ኮንፈረንስ ነበረን። የመጨረሻዎቹ ደግሞ ሳምንታት ከፊታችን ያሉ ማክሰኞና ሮብ ቀድሞ በነበረን የማምለኪያ ቦታ ላይ የመጨረሻውን ፕሮግራም እናደርጋለን። ከዚህ በኋላ የቦታ ለውጥ ማድረጋችንን ለመግለጽ ነው። ያው ቦታ እየቀያየርን ብዙዎቻችን ግራ እያጋባ እንደሆነ ይገባኛል። ግን እግዚአብሔር የራሳችን የሆነ ቦታ እስኪሰጠን ድረስ ለጊዜው ተከራይተን ባለንበት ቦታ ምቹ ቦታ እየፈለግን ስለነበር ነው። እንግዲህ አዲሱ ቦታ ጥር 12 ማክሰኞ ከ10 ሰዓት ጀምሮ 22 እዛው አካባቢ ሆኖ ነገር ግን ወደ መገናኛ በሚወስደው መክሊት ህንፃ ጀርባ እዛ ስፍራ ላይ እግዚአብሔር መልካም ጊዜ ይሰጠናል። ማክሰኞ 10 ሰዓት ላይ ሁላችሁም ተጋብዛችኋል። ያው እግዚአብሔር በሚገኝበት በዛ ደግሞ ህልውናው ባለበት ሰዎች ነፃ ይወጣሉ። እግዚአብሔር ባለበት በዛ ቀንበር ይሰበራል። ሁላችሁንም በጌታ ፍቅር እንጋብዛችኋለን። ሻሎም፣ ተባረኩ።